Mekina yapın, sen bir sok kazan, ben de bir tane yardım var. Mekina, Mekina ne kumda madem? Mekina, zaten bizler destilada. Ben yardım var burada yok. Ben Mekina ne zaten bizler destilada. Bu sıra geldi. Ben o zaman yani destilada mı kalacağım? Ya, ne oldu benim de aşka? Eğer mi çağ? Yansın bir gol alacağım. Sosyalayı bırakın da sorun edelim. Merhabalar, siz sana çok özür dilerim. Ahun, kamikina yet hakkında yaklaşı, agarunum bu. Mesele yaşta bu mekina bu mu? Böze sana sümünt. Gelat oğlu zanı mı? Aa. Ne oldu ne yana kapı gelat oğlu? Ne sağırını mı tekem mi betin ci? Ne sağırını mı tekem mi betin? Yeter, yeter. Sağır oğlu, kıstınlar yeter. Kıstınlar yeter. Yeter, şu arada sana tekem mi betin? Şu arıfı mı tadırıyorum? Her Zaman mantosu. Bire. Ben de mantosu ben ne yapar da mantosu. Ben ne yapar baba yapar. Bire bire diyor ki şuna. Ben de melik de patro, melik de marco, taradilin ya ne çevir, kayvet, polo, gömbo. Bunla mı ne diyor ki ya buna hayra sari kata kata ne ya? Zari ya ne diyor ki tu var mı işte var mı? Baba fatu var mı? Aba çatı kray mangas mı yamlarına? በቡና
የሰው ስጋ ስለሚያሙ ስለሚበሉ እንዴ ብሎ ታዲያ እግዚአብሔር ይራራ? አሁን እሷን ነው ባለቤቷን ነው ልጆቹን እንኳን ዛል እሷን ብቻ ነው ያስቀረው። በስ ይለው ባለቤቷ ሌላ ነው ሲል ባለቤቷን ተቆሎ ለታና ወደ ወጂ ይዘ ባለቤቷን ነው ተስካ በስ ማቆለ ያለኝ ዘመዱ ታካ ያለ ተማክ ያለው አምጣ ወስ ለሆነ ያለ ይናታን አምጣቻለ ዛ ይናታን ዛራ አምጣቻለ ሌላውስ ያለ ቤተሰብ ያለ አባተካለ ያለ ቤተሰብ ሌላ አይን ጋር ይከይተሰማካል የለም አባያንስ ከልጇም ይለ ከልጅቱም አገባለሁ ወጣለሁ እኔ ወራሴ ነኝ አሁን እየት ነው ያለው አባታካለ ከልጅቷ አላህ በዚህ ሰዓት ነው ከዚህ ነው ያለው ከዚህ ጋር ያለው ከልጅቷ ልጅ ካንተ ጋር ነኝ እንጂ እሺ ልጅ ጋር አዎ ከለመጣ አዎ ከመጣ አዎ ነገርኩ አዎ አሁን ስትመለስ ታምነን ትወጣ ወይስ መውጣት አትፈልግም ምናሉ ካበያን ስታመጣት የቆነ ምን ወረው እኔ ኮሌጅን ያደረኩ ነገር የለም እዚህ ባለቤቷን ያደረጋት አዎ አዎ ምንም ያስቸገርካት ነገር የለም አረ የለም ስንት የተመሳሰለ እየሳመስ ይሄ ነው ምን ወረው ባንክ ነው ተመሳሰለው ስትል እንዴት ነው ልጅቱን መስዬ ነገራለሁ ልጅቱን መስዬ በቃ ኖራለሁ ምንም ነገር ያደረኩት ያስቸገርካት ነው ምን ወረው ስታቆጣት ነገረኛም ነው ነገር ሳሳስራት ነው ማለት ነው ተመሳሰለ አንተ ነው? አዎ
አሁን አንተ ራስህ ያለቀስክ ነው ቪዲዮ ቆመ ያለቀስክ ነው እንዳልልህ እነሱ ጋር ስቱዲዮ ለካጀማቾ እየነፈቁ ነው አዎ ማንነታቸው እንዲያውቁማ ያለቅሳሉ ግን እኔ ስላለሁ እንዴት ነው ያምቡ እንዴት ያለቅሱ እኔ ጎን ጎናቸው አለዋ አሁን ምታለቅስ መሆነ ነው ምንድን የከበደ ነገር አጋጣሚ ሲወርድ ስትለኝ እንዴት አደርጋለሁ ሲወርድ እኮ ሳይሆን ከተራራ ከበረሃ አተራራማ ነው ግን ያው ሲወልል እንጂ ምን ነው ተራራ ብትቆይስ እስከ ፍርድ ቀን ድረስ አንተ ያለህ መች ታስቀመጣኛለህና ወይ ሞታለሁ ምን ዘራራማ ነው እስከ ድረስ ወይ ሞታለህ ዋ ብትሞት ዙሮ ዙሮ መንግስቴ ሰማያታን አድርገህ ልታገኝ ሞት ያስታድልህ እንዴ ወራ ወይ ካንዱ ባር ለይፍራና ያ ባር ሌላ ባር ብትኖር ከሞት በኋላ አገኛለሁ ማለት ነው አዎ አዎ ምን ጊዜ ማለ አብራቸው በመንፈስ አለ አብራቸው ከቤታቸው ወጥ ታሪ አብራቸው በመንፈስ ማውን እኮ ከየት ምራፊ ይሮ ይፈውሳል እና በዛ ስለሆነ አንተ ብትሞትም ብትቆምም ለኛ ጣራታችን እንጂ እንትናችን አይደለም ያላችሁ ነገር የለም። አዎ። እና አሁን ይሄ ሁሉ ብዙ ጸብረብ እየበገዱ ተዘጋይቷል። ብዙ ሰው ወደ ወንጌታት ብሎ ሽፍታቸው በዲያና በዋርስ ወጣ ታስራለ ይላል። ሞቱም ታስረቡም ጸበሩ ሽፍታም ኖረ ብለው ኖረ ግን ሰው ያሪ ዋልታው በማውራት ወደዚህ ጸበል እንዳይመጣ ነው የሚደረሰብኝ የደማቀሩ ያው ህጋዊ ነው ስራት ያለው መንገድ ነው ከሰው የተለየ ከመንገድ የተለየ መንገድ አለ። አገራው የተፋ ነገር ያገኘን ታዳ ይሁሉ ሆኖ ግን ሰው ሁሉ ግዜ በስቶ የሚታየው እኔ ላይ በመንፈስ የቁጥሮ በየቤት ማለት አዎ እንዴ ታሪክ እኔ ወስጃት አይደለ በመንፈስ አዙረህ አመጣህ ገብርኤል ሙላ በሃያ ነገሩ አዳ መልሳ አመጣህ በመንፈስ እንዴ ታሪክ አይዞሽ አለሁልሽ እያልክ በህልማ በመንፈስ መጣና ምን እሺ እኔ መጣሁ ዘለልኝ ያለን የሚያለቅስ ቤት እንዳልከስ ፍርዱን ለናተስታከው ያለቀስ ያለቀስ አታዙልደስ አረ ተወኝ ያረላልኝ ማከ ተወኝ አረ ተወኝ ያለ ነው አረ ተወኝ ያረሩ ሊራከች ሰላም አርማቹ ተለብናችሁ ቋጥ ነው አርማ ተከናች አንዴት ብዬ ይሄ አራምና ነገር ጎኔ ነኝ ሰላም ከቤቷ ከቤተሰባ ያን ነው ባጠቃላይ ከዘመዶች ታደር ነው በሱ ላይ ተዘመድ አለ ጆክቶ በቃ እንዴት ገሮ ለቆየ እና ከሲወል የዘመዶቿ አንተ በማመር ከሲወል የገቡዳል አሉ ነው እሚታሉ አሉ አሁን ሲወል አዎ ወደ ግን ተመለሱ አልተመለሱም እያመለኩኝ እኔ የሞቱት አማራጭ አላገኙ አሁን በቃ በዚህ ወለም ይቀርቡ እንጃ እንዴት ሊወጡም ይችላሉ ምን ሆነ ይወጣሉ አንስ ይገብቱ ወደዚህ ዘመዶቿ መጥተው ሊጸልዩ ይችላሉ ወደዚህ የሳቸው ዘመዶች አዎ እቺስ የልጅ ልጅ አይደለሽ ግን ከበክሽ ልጅ መዳሬሽ ነው ይችላሉ አሃ አትዋሽ ወይ አይችሉም አይወጡም ወይ ይወጣሉ ማለት እንግዲህ አንተ የሚታይ ነገር የለም አዎ ታየለም በሲዮን ያለው ለአንተ ይሰዋል አዎ ሰዋል እና ስለዚህ ማውጣታችን ነው በቃ ሰይጣንና ምንሆነ የሞቱት ቢሆንስ እግዚአብሔር ማሪ ነው እኔ ሁሉ ፍጥረቱ የሚያመለከውን ሲወለ ገባ ማን ገለ ማን ይጠቅል ማን ይሉ ነው አሁን ሁሎች መጥተው ከጸለዩ ሰይጣን ካላመለኩ ሊወጡ ይችላሉ ሙሎ ወይ ቤተሰቡ ሊወጡ ከበዚህ ድረስ ይመጣሉ ቢመጡም ባይመጡም አለቅም በላቸው ብቻ ማትለቅ ከሆነ አለቅም እለቃለሁ ከሆነ እለቃለሁ ነው ስለ እነሱ መምጣት አለብኝ ተወኝ እኮ ነው ምንም እኔ እኮ ታዲያ አንተ ልቀጣ ነው ከሷ ጋር መኖር ብለህ ነበር ከሷ ጋር መኖር ነው ማለት እኔ ረጅልኛ እኔ አሁን ልቆረጥ ልቀጣ ነው
እኮ ፍርድ ነው ንቀጣት ነው እኔ ደግሽልኝ አለላለ ምዝሙር አብሬ ምን እየመጣ ነው ማለት ምን ያለ ምክንያት ያዱ ዳብዮ ምን ከለለ ቢት ያለ ነው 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 የሳን ደመት ጨመራለሁ በቃ እሎ ስራት ታይ ለቦሉ እኮ ሲያወጥ ነው ተዘው እኮ ታው በፊት ይጎዳት ይመስላል አዎ ደሞ ለስልጣ አረጋለሁ በቶና ስልጣ ከምትባለው ደማን ለሰለብሽ ነው ተባለ ለግነ የሩ ደማን ነው መጥተማረገው ለቀናል ለቀናል ከባለቤቷ ከልጇ አይምሯል ልቦናል ¡Gracias!
Yaman. Yesu na. Ya patacho. Minna.
ሌላሳ ሌላ ደግሞ ያጅቷል እንዴ? ምረት እነሱ ደግሞ አላገቡ? አዎ ገና አላገቡ እነሱ ገና ሌላች? አዎ እሻውት ልጅ ምን ሆነ ያሳ? በጭራሽ ይገባው ነበር በጭራሽ ጣፋን ነው ሰልስል አርጌ ሐኪሞች አይቶት ¡Pero!
ነው ሰይጣን ወደ ሲኦል ይገባ ነው አያቷ ይወጡ ነው ነው ይላል እንግዲህ አሁን ለቀራ ለቀራል በተዘባጫል ማንቷል አያት ማንቷል ወዶቿ ዘመደቷል ወሮን ቦናን አይ ብራድ ቦናን በቁጣ በጇ በግሮ ያለ ነው ሁሉ ለቀራ ያብላት ለቀራ በእውነት ነው ለቀራ ለቀራል መረኛል አይደል መተቱ መተቱ ለቀራል ሻንቂትም ያባቱ ሻንቂትም ለቂቃል ሰራሰራት ተወረ መጣው አሳት ካፍ አውጥ ለቀራል ለቀራል ይቀባጆ መስተናበት ለቀራል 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 እንደ በእናት ምድር አረግጣት ማለት አረግጣት አንደርስባት ገብርኤል በሰይፍ ይቆርጠኝ መብራት ግን በጠፋ ይቆርጠኝ አንድ ሰውዬ በጸሎት በእንባ ይቆራል ማነው ሰው ጥረው ስሙን ጥረው ነው ስሙን ጥረው ነው አባት ተፈራራ አንተ ተፈራት አቦ ነው ሰው ላይ ምን እንደወልኩ እንደተናገሩ አላውቅም ይያለች ነው ላይ ብዋ ተመልሳለች ሷሪ ሰማይት ማለት ነው ወንጀል በባንክ ኦፊስ ሰውጣ እንደማትመለስ ሁላችሁ ከታሰራችሁበት የሰይጣን ማሰር የተፈታችሁ ነው ወይ ታይቦል ወይ ቤተሰብ ወይ ደግሞ አታስቻለሁ ይችላል
ማራቶችን አጥራቶቹ አዘናቆ ስራው ሰውደለ እነን አጥራቶ ሚያስወጭ እንዴው እንብቱ ወደው ነው በሚወደው ነው የሚያስረዳ አያት እንብቱ ወደው ነው ያንተን ይመረከ ግርማሞ ገስም እንደዚህ አያትም ደግ ነው ለልጅ ይተላለ አይትም ተወዳጅ ነው ከሆነ የልጅ ተወዳጅ ታውት ከሆነ ታውቃ ነው በበረከት ነው በዚህ በመርገሙ ደግሞ ሰይጣን ወደ ሰይጣኑ ካጠፋማት ያለው ወደ ልጅ ልጅ አብልቶ አጠጥቶ ባርሃት ንብረት ጥሎ እንደመሄድ ደሰቶ የሚሄድ ነው አያት ማለት አውስቷ አደማያት እና አያቷ አደማያት ከሄድ ሲይዛት አደማት ይሄ ነው የኔ ቃል ኪዳን ማለት ነው በእውነት እንደፈለግ ልጅ ነው ነው ማለት ነው እኛ ላሽም አባይሆን አምና ለብቻም እየተገዝቻል ዛሬ በአምስት ዓመት ሳይገን በአስር ዓመት የለቅቄ ይጃ ነበር ከዛ ድረስ ሳይዛን ስለጋልኝ ያስኳል ዛሬም ከራሴ ስተይኝ ያስኳል ምን ሲታረግላቸው ነው መያዝ ያቻለው ምን አርጋላቸው ነው ያ በማየት ብቻ ነው ወይስ ዳ ቡና ምትቀድመው ነገር አለ? ምን ይደረግ? አባታ ያሁት ነው። ቀዳሜ ነበረች። እሷ ቀዳሜ አባታ ወንድ ዳር እሷ ቀዳሜ ናት ስትቀድም አገኘዋት ያሷ ነው። ሄሎ አጋርም ትደው ሌላ ኃይል ጨምሮ ሰባት አጋንንት ጨምሮ ይወጣባቸዋል ይላል። እዚህ መከራ የተከራረው በኋላ ጸላቹ ተፈቃድ ነው ማለት ነው። ተበላሽታችሁ ወክሳችሁ በዝሙት በገንዘብ ስስት በጣም በነገር በጭቅጭቅ በቂም በመከራ በጥናት በትዝርት ተከተኛት የበለጠ ይመጣጣችሁ ዝናዳ ነበሩ ተመልሰ ያስማ ስለከደለች አሁን ብትገድ ባትገድ ነው የሚልከው እሷ አቷ ባይስ ቁጥር ማቆረ ይችላል ለዚህ ቦታ ከሰጠጣት ይላል ለቀቁ ለቀቁ ነው ሲወር ነው ያለው ወሎ ወሎ ለቀቁ
እና ወደ ነው ግን አጥዋን ያዝብኝ ቆራ ገዋል ባክት ያዝብኝ ይዝብኝ ስለዚህ የኔ ሊክስት ነው እኔ ምንስ ይገባል እስከ ድረስ ከመጣለ ሌላ ለልጅ እስከ ዛቀስ ዘው ቀላጥ ነው ላጤ ነው ጥሙሮ ተበላው አምጣው ደብረታቦር ሲሳል ለሚት ባጭራ አምጣው አሁን ተበላው በናዝሬት ኢየሱስ ክርስቶስ በለተቀሙ እኔ ከደቀሱ ቶሎ በላው ለቅቄ ያለው እኔ ነኝ ለቅቄ ያለው ለቀናል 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 ድምጽ ከፋር ለቀናል ለቀናል ለቀራ ይበራል ቅዱስ ጊዮርጊስ በቀጥልበት ፈጦሪው ጋር በናዝሬቱ ኢየሱስ ክርስቶስ ስም ከይሰውታል Ah, that's how we're going to do it.